باراميسيم ليلى يونيسيلولار هونو إيكاريوتيك يهونة أورغانيزمنا باراميسيم كليلوش بروتيست ليتي ميرغو ليو كرزونو عند متايوت يجر كوتيني مثلا لايد اللامندي إنام سيلون سنن ملكات لكن ده هولوم إيكاريوتيك سيل باراميسيم بوستو نيوكلياس عالو عندهم هولات نيوكلياس نيو عالو تلك ألنا أنسيالة تلقو نيوكلياس ماكرو نيوكلياس يبال تنشو نيوكلياس دمو ميكرو نيوكلياي يبالال بتلقو ماكرو نيوكلياي وست يالو دي اني يه باراميسيم بهيوات وست من مادرق دالبت يه مينغرو information يكينيال بتنشو ميكرو نيوكلياي وست دمو يه باراميسيم لمرابط يه مياسفلقون information يزال بحالا لاي سلا ريبروداكشن سنورا يبالت تايو تالاچو بسيل است يالوت ليلوچ اورگانيلوچ دگمو ان فود فاكيول يگنيالو فود فاكيول ياو مگب يميقمطبت قرديت نو انا ازا است نو مگب يميفچاو كزام كونتراكتايل فاكيول مالو يا كونتراكتايل فاكيول سرا بتام بوزو ها سيگبا سيل است يانن الاسفلاغي وها موجع منجدنو ليلو الاسفلاغي نجر يمياسوغد بات اورغانيل دمو انال بوري بالال بزي قدادا باراميسيمو قوشاشا مايفلغون مغب عيناتوچ ويم تفشتو يالقونا مايفلغون بزي ياو ياسوغدال ازي كا يمتايوت كفل دمو يا باراميسيمو اف نو انا اورال جروف يبالال ያው በሚበላበት ጊዜ ምግብ በዚህ በኩል ነው የሚገባው እና ይሄኛው ክፍል ደግሞ እንደ ግሮሮ ነው ያው ምግብ በዚህ ጋር አልፎ ነው ወደ ሴል ውስጥ የሚገባውና ይሄ ክፍል ጋለት ይባላል በሴሉ ዙሪያው ያው ፕላዝማ ሜምብሬን አለ ግን ይሄ ፕላዝማ ሜምብሬን ለየት የሚያደርገው በላዩ ላይ ደግሞ ስስ የሆነ ሽፋን አለው ፔሊክል የሚባል ይሄ ፔሊክል ፕላዝማ ሜምብሬኑን በደንብ ይጠብቋል እና ይሄንንም የጫማ ቅርጽ እንዲሰራ ያደርጋል ማይቀየር ቅርጽ እንዲኖር ያደርጋል ለሴሉ በመጨረሻም በሴሉ ዙሪያ እነዚህ ትናንሽ ጸጉር የሚመስሉ ነገሮች አሉ ሲሊያ ነው የሚባሉት እና ዋና ስራቸው ፓራሚሲየሙ ከአንድ ቦታ ወደ ሌላ ቦታ እንዲንቀሳቀስ ማድረግ ነው ፓራሚሲየም በጨው አልባ ውሃ ውስጥ ለብቻው እየተንሳፈፈ ምግብም ያደነ ነው የሚገኘው ያው ፓራሚሲየም የእንስሳ አይነት ባህሪ ነው ያለው ምክንያቱም የራሱ ምግብ ስለማይሰራ እና እንደ ፓራሚሲየም አይነት ዩኒሴሉላር ሆነው እንደ የእንስሳ አይነት ባህሪ ያላቸው ፕሮቲስቶች ፕሮቶዞዋን ይባላል እንደ ፓራሚሲየም አይነት ለብቻቸው ራሳቸውን ችለው የሚገኙ ኦርጋኒዝሞች ፍሪ ሊቪንግ ይባላሉ ግን በነጻ የሚኖሩ ማለት ነው እናም በፓራሚሲየም ዙሪያ የሚገኙት ሲሊያ ይህ ፓራሚሲየም ካል ቦታ ወደ አንድ ቦታ እንዲጓዝ ይረዱታል ሲሊያዎቹ ይንቀሳቀሳሉ እንደ መቅዘፊያ እና በውሃ ውስጥ ፓራሚሲየሙ እንደፈለገ እንዲንቀሳቀስ ይረዱታል በፓራሚሲየም አፍ ክፍተት ውስጥም ሲሊያ ይገኛል እና ምግቡንም እንደዛው ነው የሚያስገቡት በመንቀሳቀስ ያንን ዋተር ከረንት በመፍጠር ወይም ውሃውን በመንቀሳቀስ የሚፈልጉትን ምግብ ወደ አፋቸው ውስጥ ያስገቡታል ፓራሚሲየም አብዛኛውን ጊዜ የሚመገበው ትናንሽ ባክቴሪያዎች እና አልጌዎች የመሳሰሉት ነው በዚህ ኦራል ግሩቭ ሲገቡ ከዛ በጋሌት ይወርዱና የፉድ ቫኪዩል ውስጥ ይገባሉ ፉድ ቫኪዩል ውስጥ ባሉበት ጊዜ ደግሞ ሚፈጩ ኤንዛይሞች ወይም ዳይጀስቲቭ ኤንዛይሞች ፉድ ቫኪዩል ውስጥ ይገቡና ያን የተበላውን ነገር ይፈጩታል እና አስፈላጊ የሆኑ ንጥረ ነገር ከቫኪዩሉ ወደ ሴሉ አልፎ ይሄዳልና ፓራሚሲየሙ ይጠቀማል ያልተፈጨው ምግብ ደግሞ በኤናል ፖር ይወገዳል ፓራሚሲየም እንዴት የሚራባ ይመስላችኋል? አንድ ወላጅ ብቻ የሚያስፈልገው ይመስላችኋል ወይስ ሁለት ወላጅ የሚያስፈልግ ይመስላችኋል? የሚደንቀው ነገር ፓራሚሲየም በሁለቱም መንገድ መራባት ይችላል። ማለትም አንድ ወላጅ ብቻ የሚያስፈልገው ሪፕሮዳክሽን
ኤሴክሹዋል ሪፕሮዳክሽን ማከናወን ይችላል። ከፈለገ ደግሞ ሁለት ወላጅ የሚያስፈልገው ወይንም ሴክሹዋል ሪፕሮዳክሽን ማከናወን ይችላል። ለፓራሚሲየሙ ተስማሚ ሁኔታ ባለበት ጊዜ ማለትም በፌቨራብል ኮንዲሽንስ ጊዜ በቂ ምግብ ያለበት ውሃ ሁኔታው ቆንጆ በሆነበት ጊዜ በኤሴክሹዋል መንገድ መራባት ይመርጣል። ማለትም አንድ ወላጅ ብቻ ወደ ሁለት አዲስ ፓራሚሲየም መራባት ይችላል። እንደዚህ ማለት ነው። እንደምታዩት እዚጋ አንድ ወላጅ ነው የነበረው። ከዛ በኋላ ማይክሮኒውክሌሱ ይከፈላል ለሁለት፣ ከዛም ማክሮኒውክሌሱም ለሁለት ይከፈላል። በውስጡ ያሉት ኦርጋኔሎችም ለሁለት ይከፈሉና ቀስ በቀስ ሳይቶፕላዝሙ እየተቆነጠጠ ወደ ውስጥ ገብቶ እንደዚህ ቆረጥና ሁለት ፓራሚሲየም ይኖራል ማለት ነው። እነዚህ ሁለቱ ፓራሚሲየም አዲሶቹ ልጆች ፓራሚሲየም ዶተር ሴልዝ ነው የሚባሉት እና ከወላጁ ፓራሚሲየም ጋር አንድ አይነት ናቸው። ይህ የኤሴክሹዋል ሪፕሮዳክሽን ዘዴ ባይነሪ ፊሽን ይባላል። ሁኔታዎች ደግሞ ተስማሚ ባልሆነበት ጊዜ ወይም በአንፌቨራብል ኮንዲሽንስ ፓራሚሲየም በሴክሹዋል ሪፕሮዳክሽን መንገድ ነው የሚራባው። በሴክሹዋል ሪፕሮዳክሽን ጊዜ ሁለት ወላጅ አስፈላጊ ነው። ስለዚህ ሁለት ፓራሚሲየም ወላጆች አሉ። እናም እነዚህ ሁለት ፓራሚሲየም ተጠጋግተው በኦራል ግሩባቸው ይገናኙና አንድ ክፍተት ይሰራሉ ወይንም እንደ ድልድይ ይሰራሉ በመሃላቸው። ከዛ በእያንዳንዱ ፓራሚሲየም ውስጥ ያለው ማይክሮ ኒውክሊያይ ሁለት ጊዜ ይከፈልና አራት ማይክሮ ኒውክሊያይ በእያንዳንዱ ፓራሚሲየም ውስጥ ይኖራል እንደዚህ። ከዛ ግን ከአራቱ ሶስቱ ማይክሮ ኒውክሊያይ ይጠፋል አላስፈላጊ ስለሆነና እያንዳንዱ ከእንደገና አንድ ማይክሮ ኒውክሊያይ ነው በውስጣቸው የሚኖረው። ከዛም የቀረው ማይክሮ ኒውክሊያይ ከእንደገና ይከፈልና ለሁለት፣ አንደኛው በድልድዩ በኩል አልፎ ወደ ሌላኛው ወላጅ ፓራሚሲየም ይሄዳል እና የዛኛውም ወደ ሌላኛው ይመጣል ማለት ነው። ወይም አንዳንድ ማይክሮኒውክሊያይ ይለዋወጣሉ። ስለዚህ እያንዳንዱ ፓራሚሲየም አንድ የራሱ ማይክሮኒውክሊያይ ያለው እና አንድ ማይክሮኒውክሊያይ ደግሞ ከሌላው የመጣ አለው። እነዚህ አዳዲስ ማይክሮኒውክሊያዮች አንድ ላይ ሆነው ይዋሃዳሉ እና አዲስ አንድ ማይክሮኒውክሊያይ ይመሰርታሉ። ይህ ውህደት ዛይጎት ይባላል። እናም ወላጅ ፓራሚሲየሞቹ አሁን ይለያያሉ። ስለዚህ እዚህ ጋር ሁለት ዛይጎት ነው ያሉን አይደለም? ሁለት ፓራሚሲየም ስለሆኑ የተዋሃዱት። እናም አንዱ ፓራሚሲየም ከእንደገና ተከፋፍሎ አራት ይሆናል። ስለዚህ ሁለቱ ፓራሚሲየም ደግሞ ስንት ይሆናሉ ማለት ነው? ስምንት። ስለዚህ ከሁለት ወላጅ ፓራሚሲየም ስምንት ልጆች ወይም ልጅ ፓራሚሲየሞች ይኖራሉ። እነዚህ ስምንቱ በሴክሹዋል ሪፕሮዳክሽን ስለሆነ የተገኙት የሁለቱም ወላጅ ዲኤንኤ በውስጣቸው ስላለ ከወላጆቻቸው ጋር አንድ አይነት አይደሉም፣ ውህደት ናቸው። ይህ ሂደት ኮንጁጌሽን ይባላል ወይም የፓራሚሲየም ሴክሹዋል ሪፕሮዳክሽን ሌላው ስሙ ኮንጁጌሽን ይባላል። በዚህ ቪዲዮ ላይ የፓራሚሲየም ዋና የህይወት ሂደቶች አይተናል ወይም ላይፍ አክቲቪቲዞችን አይተናል። ፓራሚሲየምን ማጥናት በጣም አስፈላጊ የሆነበት ምክንያት ፓራሚሲየም በብዙ ፉድ ቼኖች እና ፉድ ዌቦች ትልቅ ሚና ይጫወታል። ምክንያቱም አልጌ ወይንም ምግብ አምራች የሆነውን አልጌ ተመጋቢ ሆኖ ፓራሚሲየም ደግሞ ለብዙ ትናንሽ አሳዎች እና ሌሎች ፕሮቶዞዋኖች ምግብ ነው እና የብዙ የምግብ ሪሌሽንሺፖች ውስጥ ይገኛል።